اللهم صل على محمد عدد من صلى في كل مسجد. اللهم صل على محمد عدد من صلى في كل مسجد. ሰማይና ምድር ተፎካከሩና ያወሩ ጀመሩ ያላቸው ዝና ሰማዩ አንፎከረች ባላት ሁሉ ነገሩን እበልጣለሁ እያለች ከምድር ምድርም በአቅሟ መልስ የሰጠች እበልጣለሁ ከሰማይ ያለች ያላቸውን ጸጋ መናገር ጀመሩ አለኝ ካሉት ጥሩ ጥሩ በጣም ረዥም ነበር ያኔ ፍክክሩ አሳጥሬው ስሙ እንግዲህ ሰማዩም አለቻት መብለጤ ግድ ነው አርሽና ኩርስዩ ሁሉም በኔው ላይ ነው ይህ ብቻ አይደለም ጨረቃም ፀሐይ ከዋክብቶች ሁላ ናቸው በኔው ላይ መለኮች ቢሆኑም ከጅብሪል አንስተው አላህም የሚገዙት እኔ ላይ ሆነው ነው ያ ሁሉ መለይካም ከነ ብዛታቸው በኔ ላይ ነው መኖሪያቸው ወንጀልን አይሰሩም አፈጣጠራቸው ታዛዥ ናቸው ለሶመዲ ለሶመዲ اللهم صل على محمد عدد من صلى في كل مسجد تامين دو منين ያለኝ በረካን አልጨርስልሽም በቆጥረው ብለካ እንጀሊኑ በኔ ላይ ያስቀመጠው ፍጡር ለዘልቀው አልችልም ብናገር ብናገር እንደማትረታ ሰማይ ተናገረች አሸናፊነቷን እያረጋገጠች በይስኪ ንገሪኝ አለኝ ካልሽው ነገር ሰማይ አለች ለኛ ምድር ያበቃሽ ለመድፈር ከኔ መፎካከር ይህን ፍጡር ለስማሽ አንዴ ይህን ጊዜ ምድር ጀመረች መናገር ከተሰጣን ጸጋን ጥሩ ጥሩ ነገር ሁሉንም ተናግራ በመጨረሻው ላይ እኔ ላይ ነው አለች የዓለሙ ሲሳይ ከዚህ የበለጠ የለም ምነግርሽ ነቢይ በቁኛል አንቺን ልረታሽ ሰማዩም ዝም አለች የምትለዋታ በምድር መርስ ብትረታ ከዱዓ በስተቀር አንድም የላት ቦታ ميوادادر انك احمدي انك احمدي اللهم صل على محمد ارد من صلى في كل مسجد دعاء جمرت يا لتي يا الله يا حنان يا منان يا ستار يا مولا كلبو طيقو يلم يا لاغني ود انت تتغا كل اند تداني مدر بلطچين بمصطفى زنان انين ماسدساني ودخنا امطانا የሰማዩ ዱዓ አላህ አዳመጠ በጅግ ፍጥነት መልሱን ሰጠ ነብዬን ፈልጎ የለም ያልተሰጠ ለኛ ሚስተን ዛሬ እንግዲህ ጅብሪልን ጠራና ጌታችን ረቡና ትዛዙን አክሎ ላከው ወደ ጀና ለሬድዋን ስትለው ጀነት ድረስና ቡራቆች አሳየኝ በሩን ክፈትና ጅብሪልም ተጉዞ ከጀነት ዳርቻ በሩ ላይ አገኘው ሬድዋንን ብቻ የጀነት በረኛው አላህ ያደረገው በፈገግታው ሚታወቀው በሻሻ አድርጎ ዘይኖ ቢخلقው ያስደስታል ላየው አንዴ ላየው አንዴ ሪድዋንን በፍጥነት በሩን ከፈተለት ፍጹም አልጠበቀም እስኪደርሰው መልእክት ከመድረስህ በፊት ነግሮኝ ነበር መውላ ግባ ምረጥ አውጣ ከቡራቆቹላ ጅብሪል እሺ ብሎ ገብቶ ሲመለከት አንድን ቡራቅ አየ ትካዜ በዛበት ከአርባ ሺህ ቡራቆች ከዚያ ሁሉ መሃል ያንደኛው ሀል ያሳዝናል ሰውነቱ ከስቷል ከዓይኑም ባይፈሳል ምን ፈልጓል ስሙት አንዴ اللهم صل على محمد عدد من صلى في كل مسجد جبريل متدقون يا سلاسل ابراقون يا يوم بحساب والله كلم نجر مولتو بالطفا بالطا من هنا كادو كستو يغرطا اندي يكسابت كزيا كله براق على الفو مال سال الرداو بحق ما انسو يالفو نبر اندي عينو ايتوما ወይሳይ ጠይቅ ወይሳይ ሰማ ቀልቡ ላይ የሌለው ካልሆነ እንጂ ረህማ ማናስሎት እንዴት እንዴ እንዴት እንዴ ተጋብሎ ጅብሪል ምክንያቱን ጠየቀው ቡራቁም ነገረው ሰው እንደናፈቀው
ጀብሪልም ብሎ አለው ንገረኝ ልወቀው፣ ቡራቁም አልቻለም እምባሁን ለቀቀው። እንዴት አያለቅስ እንዴት አያነባ፣ ሚያዋየው አግኝቶ ሆዱ እየባባ። በወደድነው አርገን እስኪኛ እናስበው፣ ውስጣችንን ባቃጠለው። ያየነው የሚያውቀው ያላየ የማይደንቀው፣ የቅርተወው ቻለው ሆዴ ቻለው ሆዴ። አላሁመ ሶሊ ዓላ ሙሐመድ አረደ መን ሶላ ፊ ኩል መስጂድ። ቡራቁም የሆዱን ለጅብሪል ነገረው፣ ቃላት እያጠረው እንባ እያስቸገረው። ሙሃባው ከያዘኝ ብዙ ዓመታት ነው፣ ናፍቆቱ ያከሳኝ የዓለሙ ሹም ነው እያለ ነገረው። የውስጡን እውነቱን ጅብሪልም ገረመው ሲሰማ አንደበቱን። እኔም ታዝዤ ነው አንተን እንድወስድ፣ ተሳካል ደስ ይበል። የእውነተኛ አፍቃሪ ምሳሌ መሆን አስደስቷል ለሶመድ። ናፍቆት አልቀረም በከንቱ በመና፣ ጀርባ ላይ ሊሆን ነው የአንቢዎቹ ዋና። ይህንን ሲሰማ ተደሰተ ቡራቅ፣ ለቅሶውን አቁሞ ገባ ወደ መሳቅ። እርሱን ደስ እንዳለው እኛም ደስ ይበለን፣ አንድ ቀን ኢንሻአላህ ነቢን እናያለን። አልሐምዱሊላሂ ለአረገን ኡመቱ፣ ለከተተን ከረሕመቱ፣ በርሱ ላተረፈን ከዓዛብ ቅጣቱ። ሹክሪ ገባው ለሶመዲ ለሶመዲ። አላሁመ ሶሊ ዓላ ሙሐመድ አረደ መን ሶላ ፊ ኩል መስጂድ። ጅብሪል ዓለይ ሰላም ቡራቁን አዘና፣ ለሚካኤል አለው ወደ ነቢና አቅና። ልክ እንደ ደረስን ወደ ሰይዱና፣ በመርጥቃ ዘምዘም ውላና ይዘህና። ሚካኤል ሲያመጣ ጅብሪልም ያዘና፣ ንጹሕ ልባቸውን አጠበ እንደገና። ሕክማና ችሎታ ሞልቶ በልባቸው፣ ማኅተም መታ ከጀርባቸው። ከውስጥን ከላይም እንዳማረባቸው፣ ቡራቁ ላይ ሆኖ አሕመድ። ዐይኑ ባየው መጠን ሚጋልቦ ቡራቅ ነቢ ሲወጡበት ነቅነቅ አለ በሽቅ። ተረጋጋ ብሎ ጅብሪልም ቢመክረው ቡራቁም ብሎ አለው ተወኛ ሽቄ ነው። ነቢን ስላገኘው ደስታዬም ባልችን ነው፣ የኔ ደስታ ቀን ዛሬ ነው ዛሬ ነው። ድንቃ ድንቁን ጉዞ ጅብሪል ነቢን ይዞ፣ ተወሰነ ከአላህ ታዞ ሰማያት ሊመጥቁ ከአርሹ ሊዘልቁ። ተዘይነው ነቢ ውድ ነቢ ውድ። አላሁመ ሶሊ ዓላ ሙሐመድ አረደ መን ሶላ ፊ ኩል መስጂድ። ታዲያ ጉዞ ገብተው ሳሉ በመንገድ ገጥማቸው ጀመር ድንቅ ጉዳጉድ። ዘር ሚዘሩ ሰዎች በመንገድ አዩና፣ የዘሩ ሲበቅል ወዲያው እንደገና። ሲበቅል ያጭዱታል ቢያጭዱትም ይተካል። ሙስጠፋም ለጅብሪል ማናቸው ይሉታል። በአላህ መንገድ ላይ የሚለፉ ናቸው፣ ምሳሌ ነው የሥራቸው። በአንድ 700 ተነባብሮላቸው ሚሰጣቸው ላሉት ንግድ። ለዲን ለሚለፉ ጽናት ሊሰጣቸው አላህ ምን እንዳለ ጅብሪል ነገራቸው። የምታወጡትን ትንሽም ብትሆን በቦታው ተካለው ብሎ ገብቷል ቃሉን። ታላቅ ሰጪ እርሱ ነው የሰጪዎት ሰጪ፣ በአላህ መንገድ ላይ እንዳትፈሩ ወጪ። አላህ ይወፍቀን ከገፍላ ያላቀን፣ በሁለት ሀገር ያስደስተን። ከሳሪ እንዳንሆን የዲል ልፋትተን፣ ይጠብቀን በርሱ ዘዴ በርሱ ዘዴ። አላሁመ ሶሊ ዓላ ሙሐመድ አረደ መን ሶላ ፊ ኩል መስጂድ። ደግሞ አሁንም አዩ የሚያስደነግጥ፣ በሰዎች ጭንቅላት ድንጋይ ሲቀመጥ። ሁሉም ከራሱ ላይ ድንጋዩን ያነሳል፣ ቢያነሱትም ደግሞ በሌላ ይተካል። አሁንም ሲያነሱት ደግሞ ሲጫናቸው፣ ነቢዬም እያዩ ሚሆኑት ጠፋቸው። ለጅብሪልም አሉት እነኚህ ማናቸው? መላ ያጣው ስቃያቸው። ያ ረሱለላሂ ናቸው ሚከብዳቸው፣ ሱጁድ ማድረግ ለሶመዲ ለሶመዲ። በሚሰሙት ምላሽ በጣም እያዘኑ፣ አሁንም ሌላ ጉድ በማየት ባዘኑ። ፊትና ኋላቸው ተቀያይሮባቸው፣ ተቆርጦ ገላቸው መጮህ ነው አሟቸው። በጣም ለየት ይላል ያጫጩኻቸው፣ የታረደ ግመል ይመስላል ድምፃቸው። የጀሃነም ዛፎች ሹሃማ ፍሬያቸው ይበሉታል ሲርባቸው። የድንጋይ ፍምሳት ከየአናታቸው ሲፈናጠር አዩ አሕመድ። ያ ጅብሪል ጨነቀኝ ንገረኝ ማናቸው? ጠንከር ያለ ቅጣት ይወሰነባቸው።
ሰደቃና ዘካ መስጠት የማይወዱ መሳኪን እያዩ የሚረማመዱ ጌታችን በእነርሱ እጅግ መናደዱ ቅጣቱ ያሳያል። ምነው ባልነገዱ እያለ ነገረ። ገንዘብ ላለው መርዶ ሀብታም ሁላ ወይኔ ጉዶ፣ ዘካማ ያወጡ በሐቅ ነግዶ ይመለሱ ዛሬ እንግዲህ። አላሁመ ሶሊ ዓላ ሙሐመድ አረደ መን ሶላ ፊ ኩል መስጂድ። ደግሞ ሌላ ሰዎች አዩ ሲታለሉ፣ ምርጥ ስጋ ትተው ጥንብን የሚበሉ እየበሰለ ቆንጆ በድስት ይዘውታል፣ ግን የሚመገቡት ጥንብ ነው ይሸታል። ሴቶችም አሉበት ወንዶችም ሞልተዋል፣ ነቢም ጠይቀዋል ጅብሪል መልሰዋል። ወንዶቹም ሴቶቹም አንድ ነው ሥራቸው፣ አይለየም ቅጣታቸው። ሌላ ጋ ሚሄዱ ትዳር ያላቸው አቂባቸው ነው እንግዲህ። አልቆመም አሁንም እንግዱ መታየቱ፣ ምነኛ በርትቷል ነቢ ላይ እዝነቱ። ያዩት አንድ ዛፍ ነው በመንገድ ላይ በቅሏል፣ ሰዎች በዚያ ሲያልፉ ልብሳቸውን ይቀዳል። የዛፉን ምሳሌ ለጅብሪል ጠይቀው፣ ምላሱ ሲነገር እጅግ ሚያሳዝን ነው። ጨርቃቸው በዛፉ የሚቦጫጨቁት ሰዎች ናቸው ካንተ ኡመት። በመንገድ ላይ ሆነው ሰው አዛም ያደርጉት የሥራቸው ትርፉ እንግዲህ። አላሁመ ሶሊ ዓላ ሙሐመድ አረደ መን ሶላ ፊ ኩል መስጂድ። አሁንም አዩና አንድ ሰው መንገድ ላይ መሸከም ሲሞክር ከማይችለው በላይ ደግሞ ይሰበስባል በሚሠራው ሥራ። ሙስጠፋም ተገርሟል። ለጅብሪል ጠየቁት ምን ተፈልጎ ነው መሸከሙ ሳይችል የሚሰበስበው? ይህ ሰው ካንተው መት ነው ወስዶ የሰው አደራ ከመመለስ የሚኮራ በሰጡት አማና አላህም አይፈራ። የአምሳዮቹ ነው እንግዲህ እያዩ እየሰሙ ከጭንቀስ አይወጡ። ትንሽ እንደሄዱ ሌላ ሕዝቦች መጡ። በብረት መቁረጫ ከንፈር ምላሳቸው በኃይለኛ ፍጥነት አዩ ሲቀጥፏቸው። ይህ ደግሞ ምንድነው? ጅብሪል ንገረኝ፣ በጭንቀት ላይ ጭንቀት የሚያሳየኝ። በንግግራቸው ውሸት የሚቀጥፉ በእውነት ላይ የሚሰንፉ ሳሉ በዱንያ መስሏቸው ያለፉ። ይኸው ትርፉ ዛሬ እንግዲህ። አላሁመ ሶሊ ዓላ ሙሐመድ አረደ መን ሶላ ፊ ኩል መስጂድ። አይተውም ያዝናሉ ሰምተውም ያዝናሉ፣ አላህ ያስደስቶት ደስታ እናፍቀዋሉ። አንድ ቀን ዳንበሬ ድንጋይ ያንከባላል፣ በቦታው ሊመልስ ይለፋል ይደክማል። ምንም ትልቅ ቢሆን ቀንዱ አልጠቀመውም፣ ባለበት መመለስ ፍጹም አልቻለውም። ለጅብሪል ንገረኝ እምብሎ አሉት ዘይኔ፣ የስማ ጆሮ ቢያይም አይኔ። የማይችሉት ዳ የዚህን ሰው ኩነኔ፣ ከንቱ ልፋት ስሙ እንግዲህ። አስጠያፊ ቃላት ሰው ይናገርና፣ ባልተናገርኩ ይላል መልሶ እንደገና። ባልተናገርኩ ብሎ ጸጸቱ ይበዛል፣ አንዴ የወጣ ቃል እንዴት ይመለሳል? አንዴ የወጣ ቃል እንደማይመልሱት ምላሹ ይሄ ነው የዛ በሬ ልፋት። እባክ ጌታዬ ነፍሴን ጠብቅልኝ፣ ከምታዘኝ በሚቆጨኝ ባንተ ረሕመት እንጂ እኔ ሳቅም የለኝ። ባክ እርዳኝ ያሶመዲ። አላሁመ ሶሊ ዓላ ሙሐመድ አረደ መን ሶላ ፊ ኩል መስጂድ። አሁንም አልቆመም ጉዳጉድ ብዙ ነው። አንድ ዋሻ አየሁ ጥሩ ሽታ ያለው፣ ቀዝቃዛ የሆነ የሚስክም ንፋስ ይነፍሳል ታጅቦ በሚያምር ድምፅ። የሁሉንም ምስጢር ሙስጠፋ ጠይቀው፣ ጅብሪል ተናገረ እንደሚከተለው። ዋሻውም ሽታው ንፋሱም ያ ድምፁ ጀነትን ነው የሚገልጹ። ድምፁም ትርጉም አለው ከጀነት ውስጥ ነው የሚወጣው። ስሙ እንግዲህ በጀነት ውስጥ ያሉት ድግሶቹ ሁሉ ለፈጣሪያቸው ስሞታ ይቀርባሉ። ቃል ገብተህልናል ጠባቂ ነህ ቃልን ለሚፈራህ እንጂ እንዳትደግሰን ብለው ሲናገሩ በአንድ ድምፃቸው ደግሞ ቃሉን ገባ ሊያጸናላቸው። ሙስሊም ሙስሊማት ከወንድም ከሴት በእኔ አምነው ነቢ አሉት ለሰው መልካም ሆነው ለተሻገሩት። ሞላሻለው ጀነት ውዴ ጀነት ውዴ።
اللهم صل على محمد أرد من صلى في كل مسجد سايكو يون أهون ما يولي لأواشا دمزو ميمي أستلاش تام كوشاشا يمي نفسو نفاس مطفوش التان أزلوال يمي سمو جوهت بداميا ساك قال يزين ترقم سمتو نبيم جنك آتشو أنيم كمن ناقر مرجعي متونو اندو بتكلو جهنم ناتالو لبلاسة المطفون هلو أني أني يالو كرات يتمولو بني مولو يقبو خدي يقبو خدي بلاسة ناقر اللهم الشيالات بفيتم نقرات عندك مواسبة اللات يمولو بن بلا منو بات ناقر أني باي ميكورا لرسواس مايكر نبر أرسواس تناقر نبي جنك عالو أمتين يالو مشارفو يوك عالو إباك جيتاي ككورات تبكن ودو نبي لا يزنبن ككلب بشتاوج هلاجن فرجن اندي بجن جنة خلدي جنة خلدي اللهم صل على محمد أرد من صلى في كل مسجد قزوة جود الرسا بيت المقدس لاي مراكونا سروت بامبيوش دنگاي يهدنگاي نبرا يامبيوش ما سريا ودا بيت المقدس سيقبو زيارة نبي مستقبتو مهراب لايكومو هلونا سجدو مرو امام هنو كسولات بحالا يملك تنوش روح سلام علوت كعيساس كنوه كنرسو ما مستون قلت عارقو اللوت درجاوت قلتو احمدي قلتو احمدي قلت يا رقوت لن يدقو احمد ابراهيم سليمان عيسى موسى داود يا الله دن النتو بالنرسو لا يورد بميودات شوم قبتو بالله منقد كزي عما بوهالا يسمايو منقد براقو لايخونو جمروت مرامج يسمايو انقوزو بكتاي منزومان ان شاء الله هاي كرن هلو من دي سمان اللهم صلي على محمد عدد من صلى في كل مسجد اللهم صل على محمد عدد من صلى في كل مسجد اللهم صل على محمد عدد من صلى في كل مسجد اللهم صل على محمد عدد من صلى في كل مسجد اللهم صل على محمد عدد من صلى في كل مسجد.